القبام قدامني كازمنا شي مناني لفكرش مباكني لبوناش قدامي ونيلاني عمنا حتى رماي كفكر قدام عمنا حتى رماي كمولاد قدام لفكر مكوان لقدام لمولاد مال لقدام كنورو تفاكرو يهونا سلام قدامني كاسمن شي مناني لفكرش مباكني لبوناش قدامي ونيلاني ماتبي عيد اللوي موددي ما موددي ما ولو مروم يماي لالا امنتي عيد اللوي ما فكري ما ما فكري ما اند منا نيامبا اند قدا مانبا اسكي لبش دقبا اند منا نيامبا اند قدا مانبا اسكي انكتش دقبا تمامنو فتا كالت تراترو يمو قالي دم قالا بفكر ما درو تمامنو فتا كالت تراترو يمو قالي دم قالا بفكر ما درو تمامنو فتا كالت تراترو يمو قالي دم قالا بفكر ما درو قبام قدامني كاسمنا شي مناني لفكرش مباكني لبوناش قدامي ونيلاني عمنا حتى رماي لفكر قدام عمنا حتى رماي لمولد قدام بفكر مكوان لقدام بمولد مال لقدام كنورو تفاكرو قدام عالتلام قدامني كاسمنا شي مناني لفكرش مباكني لبوناش قدامي ونيلاني لبش كلبش قدام انديت لقبا انديت لقبا بتوم كانشي اندي اقويات نفسين كنفسيش ما فكري ما ما فكري ما اندي قدام انبا اسلم قدام انبا اسكي لبش لقبا اندي
تتراترو يبو قال لي دم قال لا بفكر ما درو تتمامنو بك تتراترو يبو قال لي دم قال بفكر ما درو تتمامنو بك تتراترو يبو قال لي دم قال لا بفكر ما درو تتمامنو بك تتراترو يبو قال لي دم قال بفكر ما تتراترو يمو قال لي دم قال لا بفكر ما درو تتمامنو بك تتراترو يمو قال لي دم بفكر ما درو تتمامنو بك تتراترو يمو قال لي دم قال لا بفكر ما درو ዛሬ የኡነትም የአሸናፊዎች አሸናፊ የሚያሰኝ ልዩ ብቃት ያሳዩን ይገኛሉ ተወዳዳሪያቻችን እንግዲህ ቀደም ሲል የነጻነት መለሰንና የተፈራ ነጋሽን አልገባም ገዳም የተሰኘውን ሙዚቃ ነበር የተጫወቱልን ደግሞ ትግስት አስማረና ሄኖክ ብርሃኑ ናቸው ዳኞችም ከመቀመጫቸው ተነስተዋል ተመልካቾችም እንደዚሁ ያስደመሙን ብቃታቸውን ያሳዩን ቀጥሏል እነዚህ ተወዳዳሪዎች 8222 ደግሞ የናንተ ነው መደማማችሁን የምትገልጹበት ያልተገደበ የድምጽ አማራጭ አላችሁ መምረጥ ትችላላችሁ እናመሰግናለን ጥሩ ሙዚቃ ስላሳያችሁ እናመሰግናለን ለራሳችሁ እሺ ተጋባዥ ዳኛችን ኃይሌ ሩትስ ደግሞ ነጥብ ሰጥቶ አስተያየቱን ይሰጣናል ነጥቡ ይቀድማል ወይስ አስተያየት ደስ ያለህን ያው በጣም አሪፍ ቅድም በተለይ ሷን አይቻታለሁ ሁለቱንም አይቻለሁ ሁለቱም ኤክስፒሪየንስ በደንብ እንዳገኙ ያስታውቃል ማለት ነው ያው እንደ ጀማሪ ሙዚቀኞች አይደሉ ያስታውቃሉ ማለት ነው በደንብ ስለዚህ ሁለቱም እኔ ቮካሊ ቅድም የተነተናቸው ነገሮች አሁን ዲቴል እንት ማለት አያስፈልገንም መሰለኝ ግን በጣም አሪፍ ፐርፎርማንስ ነው ያሳዩ ስለዚህ እኔ አሁን 5000 ነው መሰጣቸው ለነሱ እናመሰግናለን በጣም ይሄን አስደማሚ ብቃት ስላሳያችሁ እናመሰግናለን ዳኞች ደግሞ አስተያየት መስጠት ይችላልላችሁ እሺ ልጀምር በጣም ቆንጆ ምርጫ ነበር ብዙውን ጊዜ እንደውም አልሰማነውም መድረክ ላይ እነዚህን ስራዎች ይሄ አልበም በጣም ቆንጆ አልበም ነው ራሱ የነጻነትን በጣም ያማምሩ የተፈራን በጣም ያማምሩ ስራዎች ከሰማንበት አልበም ማከለ ነው ሌላው ሐሳቡ ይገርመኛል ገዳም ሚለውን ከኖረው ተፋቅረው የሆነ የፍቅር ገዳም ዴፊኒሽኑ ገዳምንኛ በመናየው ኮንቴክስት ብቻ ሳይሆን ከፍቅር ጋር የገለጹበት ሐሳቡ ይገርመኛል ማንሳት የፈለኩት ነጥብ ኪ ሴትና ወንድ ሲሰራ በጣም ትልቅ ጉዳይ ነውና እንዴት ነበር ስትታች ላይውን ስትወስኑ ኪ ትንሽ ተቸገራችሁ አይደለ ምን መቲናለሽ እስቲ ስትመርጡ ያለ ሜጀር እንትን ስለሚለኝ እኔ ሙሉ ከዘፈኑ እንድንወርድ ጠይቀው ነበር ለሱ ግን ከዚህ በኋላ ግማሽ ቢወጣ አሪፍ ነው ለሱ ቢወጣ ማለት ነው ወርድ ወርድ አዎ በጣም ፊል አድርጌያለሁ ሴትና ወንድ ሲሰራ ዋናው ትልቁ ጉዳይ ኪ ነው እንደ ሙዚቀኛ ምክንያቱም ላንቺ ሴት ነሽ የሚመቸሽ ለሱ ወንድ ነው የማይመቸውና አድቫንቴጁ ለ የተወሰነ ለሄኖክ ነበር ሄኖክ ያለበት ኪ በጣም ፐርፌክት በቃ ላንተ ውበቱ እንዴት እንደሚያምር የብቻ ዘፈን ቢሆን በቃ ጉድ ጉድ ነው በቃ የሱም ዜማው ስትራክቸሩም የተፈራም አዚያዚያም በጣም አሪፍ ነውና ለትግስት ትንሽ ወጥቶባታል እና ፊል ያረኩት በትወርጂ ደግሞ ለሱ አይመቸውም ነበር ስለዚህ እንደው በቃ አንቺ መውጣቱ ይሻላል የሱ መውረድ የማይታሰብ ስለሆነ ተብሎ የተደረገ እንደሆነ ገብቶኛል እሱን ታሳቢ አድርጌ ነው መሰጠው ነጥብ ማለት ነው ግን
በጣም ቆንጆ ነበር የተረዳሹ የነጻነት አዘፋፈን ኮምፕሊትሊ ካንቺ ሌላ ነው አይደለ የሷም ትንሽ ዘመናዊ ነገር አለው እሺ ሲታሽ ቃላቱ እና አንቺ ጋር ወደ ራስሽ መሆኑ አንዳንድ ቦታዎች ነው የሷ አፋ ከፋፈ ድምጽ የተሰማው ግን ውበት ነበር እንጂ እንትን አልነበረም እና በጣም በቃ ጥረታቹ ያዳመጣችሁበት ልክ በጣም ቆንጆ ትግስትና ሄኖክ በጣም ድንቅ ነው ብሌኗ ጥሩ ሐሳብ ነው ያነሳሽው ሐሳቡ በጣም ይገርማል እኔ 1999 ላይ ገዳም ገባሻሉ የሚለው ሙዚቃ የሚገርም ይሄን ሙዚቃ እንዲው ከመስማት ባለፈ እንደዚህ ዲቴል ግጥሙን ዛሬ ነው የሰማሁትና እዛም ሙዚቃ ላይ ለነፍስስ ካሉማ አምላክ ያጣመረው ከመልካም ከሆነ ትዳርም ገዳም ነው የሚል ሐሳብ አለው እና ይሄም ተመሳሳይ የፍቅርን ሃያልነትና ፈጣሪ አስገራሚ ስጦታው ትልቁ ስጦታው ትዳር እንደሆነ አስረግጦ የሚናገርበት እንደዋዛና እንደቀላል ሲምፕል የምናደርገው ጉዳይ አይደለምና ኪነ ጥበብ አንዳንድ ጊዜ እንዲህ አይነቱን ሁነት ስትገልጥ ደስ ይላል ይዛችሁት የመጣችሁት ሐሳብ ዋጋው ብዙ አመሰግናለሁ የተለየ ሐሳብ የለኝም ከውበት አንግል ነው ሄኖክ አንተ ላይ በጣም አምሯል በጣም አምሯል ትግስት ትንሽ የድምጽ መንቀጥቀጥ ሰምቻለሁ ማይኩ ደግሞ ከሱ ጋር የመመጣጠን ነገር አልነበረውም ያንቺ ትንሽ ይበዛል ኃይሌም ቀደም ማይክሽል አስተያየት ሰጥቶሻል አንድ ሙዚቀኛ ሞኒተር መስማት አለበት ሞኒተር አንድ ተሆኑና ሁለት ተሆኑ ሲዘፈን ሞኒተር የሱን ባላንስ መስማት ያንደኛው ሙዚቀኛ በልህነት ነውና እሱን ተመልከቹ የድምጽ መንቀጥቀጥ ደግሞ የቀኝት ወጣ ገባ ነገር ስለሚያደርግ ነው ግን በተረፈ በጣም ጥሩ ነው ሽበርቱ ትግስትና ሄኖክ እኔም እጅግ በጣም በጣም እጅግ በጣም ወድጃለሁኝ አቀራረባችሁን ምርጫውን በጣም ፐርፌክት ነው የተባሉት ሐሳቦች በሙሉ ምስማማባቸው ናቸው እኔ ግን ትግስት ጋር በጣም የገረመኝ ነገር አለ ማለት ኪው ኢዝ ሞር ለሄኖክ በጣም የተሻለ ኮንፈርት ወይ ምቾት ሰጥቶታል ላንቺ ትንሽ ወጣ ብሎብሻል ግን በዛው ውስጥ የምታሳዩ ፊዚካል ኤክስፕሬሽን ፈገግታሽ እንቅስቃሴሽ መድረክ ላይ የምታረጊው ቶታሊ እሱን ነገር እንዳናስብ ነው ያደረገ ይሄ በጣም ትልቅ ብቃት ነው እነቴ ነው የምልሽ ስሜትሽ የምትጫወችበት ሙዱ በቃ ኢነርጂው ምናምን ምንም እሱን ነገር በቃ እንዳጠፋና አይ እኔ ነኝ ወጣባት በያሰብኩት እንጂ እሷ ተመችቷት እየዘፈነች ነው እንድል ነው ያስባልሽኝና ይሄ ደግሞ በጣም እጅግ በጣም በጣም ቆንጆ ትልቅ ኳሊቲ ነው ኮንፊደንስሽ የነበረው ነገር ነጻነትሽ ምናምን በቃ የሚገርም ነበር ያልተመቸሽ አትመስይም ነበር ይሄ በጣም የሚደነቅ ነው ሄኖክ በጣም ተመችቶሃል ኪው ኦሬዲ በቃ ያንተ የሚመስል ሙዚቃ ነው አጠቃላይ ነገሩ ግን በጣም ቆንጆ ነው እናመሰግናለን